ማን ፈልጌ ነበርና ማን ነው አንድ ጊዜ በጣም ፈልጋለሁ አንተ ነው እኔን ነው አዎ እንደዚህ ደብርት ጉዳይ እንዴት ፈልገኝ ይችላል መጣው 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 ምን ነበርሽ ሳንቲም ምናምን ይኖራል ቸግሮኝ ነው ና ተከተለኝ እሺ ና ምን ነበር ያልከኝ? ቸግሮኛል ሳንቲም ካለ እርዳይ ለማለት ነው። እግዚአብሔር ይስጥልኝ። ሃ? እግዚአብሔር ይስጥልኝ። መሄድ ትችላለህ? እግዚአብሔር ይስጥልኝ። መሄድ ትችላለህ? አብሮ ይስጥልኝ። የታባቱ